እሺ አበራሽ በለኔ ባላለሁ ኬት ነው መጣሽ እኔ ሀገሬ ዱራሜ ነበር እዚህ አዋሳ ነው ያለሁት ምን ሆነልሽ እኔ ከስድስት ወር ጀምሮ ደም ነው የሚፈስብኝ እስከ ሰባት ወር ለስድስት ወር ደም ሲፈስሽ ነበር አዎ ደም ሲፈስብኝ ነበር እሺ ከዛ እህቴ ደሞ እዚህ መስፉን ቸርች ንዲ ጸሎት ይደረግልሻል ከዛ ትድናለሽ አለች እሺ ስድስት ወር ጀምሮ እስከ ሰባት ወር ነው የፈሰሰኝ ያለው ደሙ ደሙ እሺ ከዛ አዳሪ አንድ ወር ተኛው ሲተኛ ከዛ ሬሳ ነው ውስጥሽ ያለው ማን ያለሽ አክሞቹ ዶክተሮቹ አዎ ውስጥሽ ያለው ሬሳ ነው አለሽ ሬሳ ሲዳና ኦፕሬሽን ትደረጋለሽ ይወጣል አሉ እሺ ከዛ ኢየሱስ ጌታ ነው እኔ ሬሳ ይወጣም ሶስት ልጅ በሰላም እግዚአብሔር ሰጥቶኛል አራተኛ ላይ ሬሳ ይወጣም ብዬ በእግዚአብሔር ፊት አለቀስኩ ሲያለቅስ ከዛ ይሄ ነበረች እዚህ ደግሞ መስፉን ቸርች እንሂድ ብላ ይዛ መጣች ቆይቷል አምስት ወር ነው ተወለድኩ ከዛ እዚህ መጣሁ ሲጸልይ አንተ ስትጸልይ ሰው በዛ ከዛ እዚህ መሬት ውሃ ተደፍቶ ነበረ የተኛውን በሽታ ያለው ሰው የተኛውም ደግሞ ታማሚዎች ይህን ውሃ ረግጣችሁ ይለፏል ከዛ ውሃውን ረግጬ አለፍኩ በሰላም አሜን። በኢየሱስ ስም ጌታ ኢየሱስ ክርስቶስ